ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀንከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀንከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀንከሌት ኮሜዲ ቶክ ሾው ከፍቅር አለማየሁ ጋር ጀምሯል። ሰላም እንዴት ናችሁ? የዕለቱን የቀንከሌ ዜናዎች በቀልድ ያዋዛን ቆይታ እናደርጋለን። አብራችሁን ቆዩ። የአውሮፓ ህብረት በስርቆት ምክንያት በሶማሊያ ይሰጥ የነበረውን የምግብ እርዳታ አቋረጠ። የአውሮፓ ህብረት በሶማሊያ ለዓለም የምግብ ፕሮግራም ይሰጥ የነበረውን ድጋፍ በጊዜያዊነት ማቋረጡን አስታውቋል። እንደኔ ግን አፍሪካ ከእርዳታ በፊት ስለ ሌብነት አስከፊነት በቂ ግንዛቤ ሊሰጠን ይገባል። ቆይ እንዴት ነው ግን አንድ ሰው የኔ ቢጤም ዘራፊ መሆኑ የሚችለው? ከእርዳታ ላይ መስረቅ አንድ ደረጃ ከፍ ያለ የስነ ልቦና ዝቅጠት ይፈልጋል። ቢያንስ በአፍሪካውያንስም በእጅ አመል እንዳንታማ በደንብ ብንሰራ መልካም ነው። የሶማሊያ መንግስት የተዘረፈው በአልሸባብ እንደሆነ መናገር ነው ያለበት። ለድልድይ ወይ ለትምህርት መስሪያ የመጣን ገንዘብ የበላችሁ ሰዎች ራሳችሁን ከእንደዚህ ለይታችሁ እንደማታዩ ተስፋ አለኝ። በሜታ ባለቤትነት ስር የሚገኘው ዋትሳፕ የመልእክት መተግበሪያ የቻናል ስርዓት እና ሌሎች አዳዲስ ማዘመኛዎችን ከ150 በላይ ሀገራት አስተዋውቀዋል። ዋትሳፕ ቻናል መመስረት እና ማስተዳደር የሚያስችለውን አገልግሎት በሲንጋፖር እና ኮሎምቢያ ቢጀምርም ከሴፕቴምበር 19 ጀምሮ ስርጭቱን ወደ ቀሩት ዓለም ሀገራት አስፋፍቷል። አዲስ ያስተዋወቀው ይሄ ማዘመኛ ከቴሌግራም ጋር ይበልጥ እንደሚያመሳስላቸው እየተነገረ ይገኛል። በእርግጠኝነት እኛ ሀገር ዋትሳፕ እና ቫይበር የሚጠቀሙ ሰዎች ውጭ ሀገር ዘመድ ያላቸው ናቸው፣ ወይንም ደግሞ አለቆቻቸው ነጭ የሆኑ ሰዎች ናቸው። ቴሌግራም ግን እዚህ ጉዳይ ላይ 150 እጅ ጥሏቸው ሄዱ ነበር። ከስንት ዓመት በኋላ ይሆን ደግሞ ዋትሳፕ ልክ እንደ ቴሌግራም ሁሉ ስቶሪ የሚጀምረው? የ150 ሀገራቱን ባላውቅም እኛ ግን ቴሌግራም ላይ ትዊት ማድረግ ይከብደናል። አሁን ደግሞ የዋትሳፕ አክቲቪስቶች ሊመጡ ነው። ቴሌግራም ግን አንድ ቀን እንደ ትልቅ ካምፓኒ ላስጀምር ነው አስጀመርኩ ሳይል በየቀኑ ሰርፕራይዝ ያደርገናል። በጋና ለሩሲያ ቅጥረኛ ተዋጊ ቡድን ቫግነር የድጋፍ ሰልፍ አስተባብረዋል በተባሉ ግለሰቦች ላይ ክስ ተመሰረተ። በዚህ ሰዓት የአፍሪካ ሀገሮች የመፈንቅለ መንግስት ፍራቻ ላይ ሆኖ ጭራሽ ለሩሲያ ድጋፍ ማድረግ? ግን አትፍረዱብን፣ ሰልፍ ስለምንወድ እንጂ ነገሩ ጣልቆ ገብቷችሁ አይመስለኝም። ጋና ግን ስንት ነገር ጎረቤቶችሽ ላይ እያለ ለሰልፍ ሩሲያ ድረስ መሄድ ምን ይሉታል? ቢያንስ ግን አስተባባሪዎች የዋግነር መሪ መቃብር ላይ የአበባ ጉንጉን አድርገው እንዲመለሱ ፍቀዱላቸው። አሁን በእነዚህ ሰዎች ድርጊት ብቻ ዘለንስኪ የአፍሪካ ህብረት ላይ እንድናገር ፍቀዱልኝ ይላል። የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ ሩሲያ ዓለምን የመጨረሻው ጦርነት ውስጥ ከመክተቷ በፊት ልትገታት ይገባል ሲሉ በተባበሩት መንግስታት ድርጅት ጠቅላይ ጉባኤ ላይ ተናገሩ። አይ እንግዲህ ምን ነው ራሳችሁን ችላችሁ ተዋጉ እንጂ የምን ዓለምን ብሎ መጠቅለል ነው? ዘለንስኪ እንደዚህ ሲል ምን ሊል እንደሆነ የሚገባቸው እና አሜሪካ ናቸው። ነገ ታንክና ድሮን ሲሰጠው ደግሞ ትሰማላችሁ። ዘለንስኪ ከዚያም ለንግግሩ ቲፕ መሰብሰብ ቢችል ደግሞ ጥሩ ነበረ እንጂ ይሄንን የመሰለ የኮሜዲ ንግግር በነፃ መልቀቅ የለበትም። ብዙ የአፍሪካ ሀገራትን ለማዋጋት ሌላ ኃይል እንደማይፈልጉ ሱዳን ምስክር ነች። ስለዚህ ፕሬዚዳንት ዘለንስኪ ቢያንስ በጦርነት ራሳችን እንችለናል እናንተውን። ጃፓን ካላት 10% ህዝቧ ሽማግሌዎችን ቢሆንም ልካ ይህንን ጦርነት ታበርደዋለች እንጂ ያለዛ ሰላም አናገኝም። አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ እናደርጋለን። በእንግሊዝ አንድ አባት የሴት ልጁን ስም ሰውነቱ ላይ 667 ጊዜ በመነቀስ ክብረ ወሰን ያዘ። አንድ የእንግሊዝ ሰው የሴት ልጁን ስም በሚያስገርም ሁኔታ 667 ጊዜ በመነቀስ በሰውነቱ ላይ ተመሳሳይ ስም ያላቸውን ንቅሳት በማስመዝገብ አዲስ ሪከርድ አስመዝግቧል። እኛ የምናውቀው አባት ሴት ልጁን ለምን ተነቀሽ ብሎ የሚቆጣ አባት ነበረ። አይ ጊዜ ንቅሳት ያን ያህል ባያስመሰግንም ግን እንኳንም አንድ ጨመረበት። እርግጥ ነው የገዛ ቆዳውን አይፈልገውም እንዴ ያስብላል። ይህንን የነቀሰው ሰውዬ እኮ ራሱ ክላስ ውስጥ ረብሾ በተደጋጋሚ አንድ ስም እየጻፈ እንዲነቀስ የተደረገ እንጂ ደስ ብሎት የጻፈው አይመስልም። ይህ ሰውዬ ሌላ ልጅ ግን የመውለድ እቅድ የለውም እንዴ ያስብላል። ወይንስ የሚወልደውን ቀጣይ ላይ ደግሞ ሚስቱ እንድትነቀስለት ነው?
ንቅሳትን ግን እያየ ነው ከድሩዬነት መገለጫው ወደ ፍቅር መገለጫነት ተሸጋገረ ማለት ነው። በርግጥ ጊኒስ ቡክ ላይ ለመመዝገብ ቀላሉ መንገድ ይመስላል። አንዳንድ ሰዎች 667 ጊዜ ስም ለመነቀስ አይደለም ከና አባታቸው ስማቸውን ከተነቀሱ ሰውነታቸው ይሞላል። ማርኮኒ ቫንስ በመጀመሪያ ስሙ በጊኒስ ቡክ ኦፍ ሪካርድ ላይ የተጠቀሰው እንደ አውሮፓውያን አቆጣጠር በ2017 ሲሆን በጀርባው ላይ የሴት ልጁን ስም 267 ጊዜ በመነቀሱ ነበር። ሆኖም ግን እንደ አውሮፓውያን አቆጣጠር በ2020 የ27 ዓመቷ ሴት ዲድራ ቪጅል የራሷን ስም በሰውነቷ ላይ 300 ጊዜ በመነቀሷ ይህንኑ ክብረ ወሰን ተነጥቆ ነበር። ምንም እንኳን በጀርባው ላይ ተጨማሪ ንቅሳት ለመጨመር በቂ ቦታ ባይኖረውም ኢቫንስ የዓለም ሪከርዱን ለመመለስ ቆርጦ ይነሳል። ስለዚህ ሴት ልጁን ስም ሉሲ በጭኑና ጀርባው ላይ ለአምስት ሰዓት ተኩል የፈጀ ንቅሳት በመርፌ ይነቀሳል። መቼም የዚህ አይነት ንቅሳት ሰውየውን ይቆጫዋል ብለን አናስብም። ምንም ቢሆን የልጁ ስም ነው። ምን ያክል ሊያም እንደሚችል ግን ቢገባን የልጅቷን እናት ልጅቷን ስትወልድ በምጥ ጊዜ ከሚሰማን ህመም በላይ ይሄ አባት በንቅሳት ጊዜ አይሰማውም። ግን ቀርቧል። ስለዚህ እናትን የምጥ ጊዜ ህመም መረዳት ከፈለጋችሁ እስኪ ይህንን ንቅሳት ሞክሩት። የደቡብ ሱዳን ርዕሰ መዲና ጁባ ከተማ ተጠባባቂ ከንቲባ አንዲት ግለሰብን በጥፊ ሲመቱ የሚያሳይ ምስል ከተሰራጨ በኋላ ከስልጣናቸው ተባረዋል። ኢማኑኤል ካሚስ ሪቻርድ ከሳምንት በፊት ድርጊቱን የፈጸሙ ሲሆን ስልጣናቸውን እንዲለቁ ከፖለቲከኞች ከፍተኛ ጫና ቢደረግባቸውም ስራቸውን ለመልቀቅ ግን ፈቃደኛ አልሆኑም። ተጠባባቂው እንደዚህ ካደረገ ዋናውን ደግሞ በደንብ ተከታተሉት። ቪዲዮውን ነው እንጂ አልጠበቅነው፣ ተግባሩ እንኳን የምንጠብቀው ነው። ስፔን ውስጥ ባለስልጣን ሳይፈቀድለት ሴት ይስማል። ደቡብ ሱዳን ውስጥ ሳይፈቀድለት ባለስልጣን በጥፊ ይማታል። ለነገሩ ለጥፊ እንዴት ነው ሰው ፍቃድ የሚጠየቀው? ኧረ ግን ፌሚኒስቶች ወጥራችሁ ታገሉ። እስከ መቼ ድረስ እንድንሆናለን? ከዚህ የምንረዳው ደቡብ ሱዳን ውስጥ የምርጫ ጊዜ ገና እንደሆነ ነው። ምርጫው ቢደርስበት አይደለም በጥፊ ሊማታ ይቅርና እሷ እንኳን ብትመታው ግራውን ሰጥቶ ተአምር ያሳየን ነበር። በደቡብ ሱዳን የማዕከላዊ ኢኳቶሪያ ግዛት አስተዳዳሪ ይፋ ባደረገው መረጃ ከስልጣን መነሳታቸውን አስታውቋል። የግዛቱ ገዢ እርምጃውን የወሰደው የፓርላማ አባላቱ ከንቲባው እንዲነሱ በአንድ ድምፅ ደብዳቤ ከላኩላቸው በኋላ ነው። ቆይ ግን አያያሽ አትበሉኝና ለምንድን ነው የማይታሰሩትስ? አይበለውና አሁን ነገሩ ተገልብጦ በጥፊ የተመቱት ተጠባባቂው ከንቲባ ቢሆን ተማቿ ላይ ምን ሊደርስባት እንደሚችል አስቡት። አሁን የሴቶች መብት ተሟጋች አውሮፓ ቢሆን ይሄ ድርጊት መረቅ ስራ አግኝታችሁ ነበር። ምን ያደርጋል አፍሪካ ሆነባችሁ። ደግሞ እኮ ከንቲባው ካሚስ ሪቻርድ ሴትዮዋን በጥፊ መማታታቸውን አላመኑምም አልካዱምም። ከመባረራቸው በፊትም በጁባ የሚገኘው የምክር ቤት አባላት ቀርበው ለድርጊታቸው መልስ እንዲሰጡ ተጠርተው ነበር። ነገር ግን አልቀረቡም። ይልቁንም የሁለት ሳምንት የእረፍት ፍቃድ ጠይቀው ነበር። ሌላ ምንም አልልም፣ ልቦና ይስጠኝ። በጃፓን የውልደት መጠን መቀነስና የአዛውንት መብዛት እጅግ አሳሳቢ ነው ተባለ። በጃፓን ታሪክ ለመጀመሪያ ጊዜ ከአጠቃላይ የአገሪቱ ሕዝብ 10% ያህሉ እድሜያቸው 80ና ከዚያ በላይ ሆነ ተባለ። እኔ የምለው ግን ጃፓን ለምን አይሞቱም ነው እንዴ? ይቀጥል ደግሞ አዛውንት መብዛቱ ሳይሆን ጉዳቱ የውልደት መጠን መቀነሱ ነው። አሁን የጃፓን ዓላማ ግን ምንድን ነው? ግልጽ እኮ አይደለም። አዛውንቱን እንቀንስ ነው ወይንስ ሰው እናስወልድ ነው? ምስኪን የጃፓን ሕዝብ። እንግዲህ ከጃፓን ምርት ጀልባ አንድ ትልቅ ሰው እያለ ቀሉን ተዉትና፣ ግን ጃፓኖች የምትበሉት ምግብ ግን ምንድን ነው? እዚህ እኮ አብዛኛው 20 ዓመት ሳይሞላው ነው ማርጀት የሚጀምረው። የዓለማችን ዝቅተኛ የውልደት መጠን ባላት ጃፓን አዲስ የሚወለዱት ሕፃናት ቁጥር መቀነስና የአዛውንቶች ቁጥር መጨመር እጅግ አሳሳቢ ሆኗል። ጃፓን እንደምን ሰለጠነች የሚለው መጽሐፍ ቁጥር 2 የሚሆነው ጃፓን እንደምን መውለድ አቆመች የሚል ይመስለኛል። አሁን ጃፓን ውስጥ እየተዞረ የሚመከረው እንደኛ የወሊድ መቆጣጠሪያ ተጠቀሙ ሳይሆን የመውለድ አቅማችሁን አሳድጉ ተብሎ ነው። በነገራችን ላይ አነስተኛ የውልደት መጠን ብቻ ሳይሆን ያላት በዓለማችን ካሉ ሀገራት ከአጠቃላይ ህዝባቸው ከፍተኛ መጠን ያለው አዛውንት መገኛም ጭምር ናት። አፍሪካ ምትኩ ጦርነት፣ ረሃብ፣ መፈንቅለ መንግስት፣ ሰልፍ ባይኖርብን ኖሮ ብዙ ዓመታት እንኖር ነበር። ብቻ ጃፓን ብታመሰግን የተሻለ ይመስለኛል። የአብዛኛውን ጸሎት እኮ ነው ያገኘችው። ረጅም እድሜና ጤና ይስጠን። በአዲስ አበባ ከተማ ጎዳናዎች ላይ ሽንት መሽናትን ያስቀራል የተባለ መመሪያ በ2016 ዓመት ይጸድቃል ተባለ።
በአዲስ አበባ ከተማ በየመንገዱና በየጎዳና ላይ የሚደረግ መጸዳዳት አስነዋሪ ተግባር መሆኑ ቀርቶ የከተማዋ መገለጫ የሆነ መምጣቱን ተከትሎ ችግሩን ለማስቀረት መመሪያ መዘጋጀቱን የከተማ ልማትና አረንጓዴ ቢሮ አስታውቋል። የከተማ መገለጫ ከሆነማ ቀስ ብሎ የማይዳሰስ ቅርስ ሆኖ እንዳይመዘገብ ነው መፈራው። መቼስ ግን የሆነ መፍትሄ ፈጥራችሁ ነው የምታስቀሩት አይደል? እንጂ ውሃ አትጠጡ ብላችሁ መመሪያ አታወጡም መቼም። እውነት ነው መንገድ ላይ የሚሸና ውሻ ብቻ ነው የሚለው ጽሁፍ ብዙም የጠቀም አይመስለኝም። ከህጉ በፊት ግን ቢያንስ ዋና ዋና ቦታዎች ላይ ደረጃውን የጠበቀ መጸዳጃ ቤቶች ቢሰሩ መልካም ነው። አሁን ላይ የሚሰሩት መጸዳጃ ቤቶች ሰው በዛ ሰፈር እንዳያልፍባቸው፣ ካለፈም ደግሞ የጉንፋን በሽተኛ እንዲሆን ተደርገው የተሰሩ እኮ ነው ይመስለው። ዋ ትሸናና ከሚል ማስፈራሪያ ወይም ደግሞ ከመቀስል ወደ በህግ ደረጃ የሚያስጠይቅ ወንጀል ከሆነ እውነትም ለውጥ አለ ማለት ነው። በቢሮ የአረንጓዴ አካባቢዎች አያያዝ ክትትልና ቁጥጥር ዳይሬክተር አቶ ሲሳይ አጥናፉ እንዲህ ያለ ድርጊትን በሚፈጸምበት ሰዎች ላይ አስፈላጊው ህጋዊ እርምጃ ለመውሰድ እየሰራን ነው ሲሉ ለብስራት ሬዲዮና ቴሌቪዥን ተናግረዋል። ከዚህ ቀደም በነበሩት የአሰራር ደንቦች ላይ ማስተካከያ ለማድረግ ታስቦ መመሪያው መዘጋጀቱም ተገልጿል። ያው ሽንትን ተቆጣጥረህ ደግሞ የኩላሊት በሽተኛ ከሆንክ በህጉ መሰረት ትጠይቃቸዋለህ። በዚህ መመሪያ ላይ አስተማሪ የሆኑ ቅጣቶች እንዲተገበሩ ታቅዷል ሲሉ አክለዋል። አያይዘው በከተማዋ ከጊዜ ወደ ጊዜ እየጨመረ ከመጣው የህዝብ ቁጥር አንጻር ሰፊ እንቅስቃሴ የሚደረግ በመሆኑ የከተማዋን ገጽታ በማበላሸት ድርጊቱ ጎጂ በመሆኑ የመመሪያው መጽደቅ ይህንን ችግር ሊቀርፈው ይችላልም ብለዋል። ያው እንደ ፈረንጆቹ የሶስት ወር ጽዳትና ኮሚኒቲ ሰርቪስ ልንጀምር ነው። ግን ከአንዳንድ ሰዎች ቀድመው ውሾቹ መጸዳዳት የሚያቆሙ ነው የሚመስለኝ። በአዲስ አበባ ዕለት ተዕለት የሚስተዋለው የጎዳና ላይ መጸዳዳት ችግርን ለማስቀረት ያግዛል የተባለው ይኸው መመሪያ በቅርቡ ወደ ፍትህ ቢሮ ተልኮ በዚህ ዓመት እንዲጸድቅ ይደረጋል ተብሎ ይጠበቃል። ከዚህ በመቀጠል የአዘቦት በዓላት የተሰኘውን ሴግመንት የምናይበት ሰዓት ነው። የዩቲዩብ ቻናላችንን ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን እንዳትረሱ። ከጄሪ ጋር መልካም ቆይታ። ዛሬ መስከረም 10 የሰላም ቀን ነው። እንኳን ለሰላም ቀን በሰላም አደረሳችሁ። በዛሬዋ ቀን ጥላቻንና ጦርነት እንዲቀር ሰላም ደግሞ እንዲስፋፋና እንዲሰፍን ያደረጉ ሰዎች የሚመሰገኑበት ቀን ነው እና ስማቸው ሰላም የሆኑ ሰዎችንም ደውለን ሰላም የምንልበት ቀን ነው። እኛ ሀገር አብዛኛው ህዝብ ለሰላም ምን አዋጥቻለሁ ከሚል ለብጥብጥ ምን አዋጥቻለሁ ቢል ብዙ ምክንያቶች ነው የሚያገኘው። አፍሪካ ውስጥ ሆነን ግን እኮ የሰላም ቀንን እንደማክበር የሚከብድ ነገር የለም። ለነገሩ ቀና ይጣልህ እንጂ አሜሪካ ላይም ሆነ ይከብዳል። በሁለት ራፐሮች ጸብ፣ ካልሆነ ደግሞ መምህሩን በሚበቀል የኬጂ ተማሪ መሳሪያ ልትሰዋ ትችላለህ። እንደኔ ግን ዓለም ሰላም እንዳትሆን ያደረጉት ነጮች ናቸው። ደህና ሰላም የተቀመጥነውን መጥተው ገዝተው ሰላም እንዳይሆን ካረጉ በኋላ የሰላም ቀን ምናምን ይሉናል። አሜሪካ ግን የዚህ ቀን ተቆርቋሪ ነኝ ትላለች እንጂ ብዙ ሀገር ሰላም እንዳይሆኑ ከእሷ በላይ ምክንያት የለም። አስቡት፣ የአሜሪካ ለሰላም ያላት ፍላጎት በደንብ ቢገለጥ እኔ እንጃ፣ ኦሳማ ቢላደን ራሱ ከእሷ የተሻለ የሰላም ፍላጎት ነበረ። ቀኑ ዩኤን በ1980 እንዲከበር የወሰነ ሲሆን ከዛን ቀን ጀምሮ ሁሌ ነጭ እርግብ እንለቃለን። ያው ነጭ እርግቦችም ፈረደባቸው። ባለው በትልቁም በትንሹም ጸብ መርገብ ነጭ እርግቦች ይለቀቃሉ። ለምንድን ነው ግን በባልና ሚስት ጸብ መሀል ሰላም ሲሰፍን ነጭ እርግብም አይለቀቀው? ከምንም ጠብ እኮ የእነሱ ይከፋል። ትልቅ ጠብን ሁለት እርግብ ለቀን ተስማማን ብለን እነሱ ግን በጭልፊት እንዲበሉ ሰጥተን ሰላም እንለሳቸዋለን። ሰላም ግዴታ ጦርነት አልባ መሆን የለበትም። ብዙ ሰው ከራሱ ጋር ብቻውን አውርቶ ከዛ ከራሱ ጋር ተጣልቶ ያላስታራቂ ነው ያለው። የሚያሳዝነው ለእናንተ ደግሞ ነጭ እርግብም ወርወር ይከብዳል። ሁላችንም ከራሳችን ከቤተሰቦቻችን እና ከጓደኞቻችን ጋር ሰላም ለመፍጠር እንሞክር። ሁሉም ነገር ከራስ ይጀምራል። አፍሪካ ውስጥ ሰላም ያስፈልገኛል ብትል ምን ነው አረጀ እንዴ? ወይስ ደግሞ በህይወት የምትቆየው ሶስት ወር ነው ተባልክ ነው የምትባለው? ብዙ ጉልበቶች ለሰላም ለበጎ ነገር መዋል ሲችሉ በሰላም እጦት ምክንያት ብዙ ወጣቶች ይሞታሉ። አፍሪካ ላይ ከኢንፍራስትራክቸር ቀድመን የሰላም ኢንፍራስትራክቸር ካልሰራን ችግር ነው። ነጭ ቲሸርት በዘንባባና በምስኪን እርግቦች ስለያዝን ብቻ ሰላም አይመጣም እና ያስቀየምነውን ሰው ይቅርታ በመጠየቅ ራስን ከተፈጥሮ ጋር በማስታረቅና ለሰላም እልፍ ዋጋ በመክፈል የሚከበር በዓል ነው። ውድ ተመልካቾቻችን፣ አሁን ደግሞ የኢንተርቪው ሴግመንታችን ላይ ደርሰናል። የጃፓን ህዝብ 80 ዓመት በላይ የሆኑ የሀገሪቱ ዜጎች 10% መሆን ችለዋል። ይህንንም በማስመልከት ሰሚርን ይዘንላችሁ ቀርበናል። ያው አሁን የጃፓን ህዝብ እንደ ሀገር አያሳድጋችሁ ቢል ይደርስብናል። አሁን ከጃፓን ጋር ያለንን ነገር ማስተካከል ያለብን ማዕቀብ ስለሚጣልብን ሳይሆን እንዳይረግሙን ነው። አይ ጃፓን ጁቬንቱስ ሆና ቀረች።
ደግሞ እኮ እርጅና ማዕረግ ያለው ጥቁር ላይ ነው በደና ጊዜ በወለደቻቸው 15 ልጆች እና ደግሞ 30 ልጆች እየተጦሩና እየተነዘነዙ ነው መኖር ደስ የሚለው ጁቬንቱስ ደግሞ ምንድነው የሮላንዶ የድሮ ክለብ ነው አሩጊቶቹ እሱ ከወጣ በኋላ እኮ ጁቬንቱስ ማን ነው እየተባለ ነው አሁን እኮ ጃፓንና ሰሜን ኮሪያ ቢዋጉ የሚጎዱት ህፃናትና ሴቶች ናቸው ይሄም ያሳየው የተመቻቸው ሆስፒታልና ትምህርት ቤት ካለ የሰው ልጅ ብዙ አመት መኖር እንደሚችል ነው አስብዩስኪ ጃፓን ላይ በአሁን ሰዓት አንድ መኖሪያ ቤት ብትገቢ ይይዝሽና ድሮ በእኛ ጊዜ ይልሻል ከዛ በቃ ሰውየው ባርባር ሲለው ታዳምጫለሽ እንደውም የጃፓንን ስም ከዚህ በኋላ ቀይሬዋለሁ አዎ እንደውም ጃፓን ከዚህ በኋላ ድሮ በእኛ ጊዜ ነሽ አዎ ድሮ በእኛ ጊዜ ጥሩ ነው ጃፓን ፍርድ ቤት ሳትሄድ ሳትለፋ ሰሚር ስሟን ቀይራላት እንዴ ቱርክ እንኳን እኮ ስሟን ለማስቀየር ስትሰቃይ ነበር ምንም ማለት አይደለም መስጋናው በኋላ ቢሆንም ይደርሳል ይሄን እኮ ሩቅ መስራቅ ሳለው ጃፓኗን ወድጄ ተብሎ የተዘፈነላት ይሄን እኮ የ80 አመት ኮረዳ ሆና ቁጭ ብላለች ለዚህ እኮ ነው ጃፓን ድሮ በእኛ ጊዜ ለማለት የተገደድኩት እና ጃፓን ምን ማድረግ ነው ያለባት ትላለህ ሙሉ ለሙሉ ለስደተኞች በሮን ክፍት ማድረግ አለባት እንዶም ዲቪ ጀምራ ከዚህ በኋላ ከሀገራችን ጋር በመተባበር ወጣቶችን እንድትረከበን እንጠይቃለን ጥሩ ነው ብለ ታስባለህ እሱማ እኮ በውሰት ነው እንሰጣቸው መልሰን የማስፈረም ባለሙሉ መብት ሆነን እንሰጣቸው እሺ ሰሚር አንተ ወደ ጃፓን ሄደ መኖር ትፈልጋለህ አበርኩ እንዴ ወደ ዘም ሄዶ በየርኩበት እኮ የአንዳንድ ሰዓት ሌክቸር እና ታሪክ የመስማት እቅድ የለኝም እንዴ ታዲያ አንተ መሄድ ሳትፈልግ ሌሎች እንደሄዱ ለምንድን ነው የምታረገው ምክንያቱም ከጃፓን ቻይና ከቻይና ፓናማ ከፓናማ ሜክሲኮ ከሜክሲኮ አድርጎ አሜሪካ መግባት የሚፈልግ ሰው እድሉን መዝጋት የለብሽም እኮ በዚህ ጊዜ የሁሉም ሀገር ጉዞ መጨረሻው አሜሪካ ለመግባት ነው ስለመጣህ እናመሰግናለን ያው ቀጣይ ካጣሽኝ የት እንደደረስኩ መገመት አይከብድሽም መቼ ተመልካቾቻችን ከሳሚር ጋር የነበረን ቆይታ ይሄንን ይመስላል መልካም ጊዜ የኔናት ምንም አልተረፍሽም እኮ ቅድሚያ ወደ ህክምና ቦታ ብትሄጂ አይሻልም ምኑን ሐኪም ቤት ሄድኩት አንተ ግን ወንድ ልጅ አይደለም የሴት ልጅ ጥቃት ላይ እንደዚህ ተጨክናለህ እኔ እኮ ነፍስን ማትረፍ ይቀድማል ብዬ ነው ነፍስን ሳትረፍ መረጃ ባጠፋስ እኔ የምለው የግሩፕ ጸብ ነው ግን የምን የግሩፕ ጸብ ነው ብቻውን ነው በጥፊ አላሰኝ ምን በጥፊ እኔ እኮ በጥፊ ራሱ አልመሰለኝም የሆነ የመኪና አደጋ ግጭት ነው የመሰለኝ እኔ የምልሽ በጥፊ ሲመታሽ ግን በእጁ ኮብልስቶን አልያዘም እርግጠኛ ነሽ አይ አልያዘም እስክሪብቶ ወደቀበትና እሱን አንስቶ ነው በጥፊ ያለኝ እስክሪብቶ ይዟል የተማረ ነው ይሄማ ምን የተማረ ነው ዲግሪውን በጫጭቄ መሃይም ነው ማደርገው ሄሎ ሄሎ ሳጂን ፓትሮል እንዲዘጋጅልኝ ፈልጋለሁ ሴት ልጅ ማክበር እንዴት እንደሆነ ማሳየት ፈልጋለሁ ሌላ ሰው ደግሞ አልፈልግም ብቻዬን ነው የምሄደው አዎ እግዚኦ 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 እንዴት ባህላችን ግን እንዲህ ተበላሽቷል ሰው እንዲህ ተጨካክሏል በጥፊ ሲለኝ እንኳን እኔ እንዳንተ አልጮኩም እኮ በኔ ቢሆን ይሻል ነበር ቆይ ይሄ ሁሉ ሲሆን ግን ሰው አላየም አዎ ከምሳ በላይ የሚሆኑ ሰዎች ቁጭ ብለው እያዩ ነበር 50 ቆይታ ያለሽ ሁሉንም አፍሼ ነው ማመጣቸው ቆይኔ ግን እንዴ አይነት ነገር ሲያጋጥማችሁ ደውሉ እንላለን እናንተ ግን አትደውሉ ደውዬ ነበር ግን በአቅራቢያው ያለ አሁን ይመጣላችኋል ብላችሁ ለሰዓት ሙሉ ስትቆዩብኝ እኔው ራሴ መጣው አባረረዋለሁ ስልክ አንስቶ መጣለው ብሎ የቀረውን ጀምር አባረረዋለሁ እኔ መልሽ 3 ምስክር ማቅረብ ትችያለሽ በሰዓቱ ብዙ ሰዎች ነበሩ እነሱ ግን ይመሰክራሉ ብያላሰብም ባይመሰክሩስ ፈጣሪ እኮ ነው ያተረፈሽ ሲኖ ለሙከራ የገጨሽ እኮ ነው የምትመሲው ልሽ አሁን ይሄ ምስክርም አያስፈልገውም እንዲህ አይነቱን ጉዳይ አይደለም እዚህ ዓለም አቀፍ የጦር ወንጀለኞች ቢቴጅ ራሱ ታሸንፈልሽ አመሰግናለሁ እንድርሱ አይነት ቃሉን አክባሪ ለሙያው ሟች የሆነ ሰው ስላገኘው እናመሰግናለን ህዝብን ማገልገል ግዴታችን ነው እኔ ምለው እንደዚህ ያረገሽ ግን ማን ነው የቀድሞ ባለቤትሽ አይደለም መስሪያ ቤት ነው ጭራሽ ማያቁትን ሴትን መምታት ተጀምሯል
እመኝኝ ይሄ ሰው ለፍርድ ሳይቀርብ በጀሟች ነው። ስሙ ማን ነው? የሱዳን ከንቲባ ማለት በጥፊ መታሽ የደቡብ ሱዳኑ ከንቲባ ነው? አዎ የኔ ደፋር እሱ ለታሳስሪ ነው እዚህ ድረስ የመጣሽው? የሁሉ ፉከራና ድንፋታ የትገባው? እንደዛ ከሆነ እሱ በጥፊ እንዲመታሽ ያደረገሽ የሆነ ስራ ሰርተሽ ነው። እሱ እስኪጣራ ድረስ እዚሁ ማረፊያ ቤት ትቆያለሽ። አዎ የዛሬው የቀን ከሊት ፕሮግራም ይሄን ይመስል ነበር። አብረናችሁ የነበርነው ፍቅርና ጀሪ ነን። መልካም ጊዜ።